አሰግድ መኮንን ግዳ ወርቅ ነኝ። ዋና ሙዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው ፋኖ መሪ ነኝ። ሸዋዝ ጧት ወደ 2 ሰዓት አካባቢ ነው የተሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ኮምቦልቻም በጣም እኔ እንደ አንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላናም ስንሄድ በጣም በጥሩ ሁኔታ ነበረ። አውቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። 2 ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረገው። ከተማውን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነፃነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ እስቲል ብዙ ነገር አድርገዋል። በዚህ አላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዚያ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። ኢንተርስት የራሳቸውን ኢንተርስት ለማሟላት የአማራውን ደም ስቲል የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ አድቫንቴጅ እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ ኤንጂኦም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ ኤንጂኦም የተጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ ኢንትረስት ነው፣ የተለያየ ፍላጎት ነው ያለው። መጨረሻም ላይ ቢሆን ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። እጣ ፈንታ አስተሳስሮናል፣ የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀይራሉ፣ በተለያየ መንገድ ይቀይራል። የማይቀይር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው። እኔ ምክር ይሄ ነው።